ለአመታት ወጣ ገባ ሲል የነበረው የአማራ ክልል ግጭት አሁን ላይ ወደ ሙሉ ጦርነት ተለውጧል። አሁን ግጭቱ በቀጥታ የፌደራል መንግስቱ ከፋኑ ጋር ሆኗል። የአማራ ክልል ሁኔታው ካቅሙ በላይ ስለሆነበት ኃላፊነቱን በይፋ ለፌደራሉ መንግስት አስረክቧል። በአሁኑ ሰዓት ፋኖች በበርካታ የክልሉ ከተሞች እየገቡና የመንግስት ተቋማትን እየተቆጣጠሩ እንደሆነ መረጃዎች ወጥተዋል። መከላከያ ሰራዊቱ ባለፉት ወራት ወጣ ገባ ያለ ከፋኖቹ ጋር ውጊያ ላይ የነበረ ሲሆን አሁን ላይ አስቸኳይ ጊዜ አዋጅ በማወጅ ሙሉ ለሙሉ ወደ ክልሉ እንደሚገባ እየተነገረ ነው። ሚኒስትሮች ምክር ቤት በክልሉ የአስቸኳይ ጊዜ አዋጅ አውጇል። በአማራ ክልል በየከተሞች መንገድ መዝጋቶች አሉ። ይህም መከላከያው እንዳያልፍ ለማድረግ ነው ተብሏል። በአማራ ክልል የተፈጠረው ግጭት በበርካታ ሂደት ውስጥ ያለፈ ነው። አሁን ላይ በክልሉ ሃይማኖት ጭምር እንደ ምክንያት እየተነሳ ነው። በሁለቱም ሃይማኖቶች ማለትም በኦርቶዶክስና በእስልምና የሃይማኖት ጉዳዮች ላይ መንግስት አላግባብ ጣልቃ እየገባ ነው የሚሉ ጉዳዮችም እንደ መቀስቀሻነት ጥቅም ላይ ይዋሉ እንደሆነ መረጃዎች አሉ። በማንነት ጥቃት ደርሶብኛል ከሚለው በተጨማሪ መንግስት ሃይማኖት ላይ የሚያደርገው ጣልቃ ግብነት አለ የሚለውም እየተነሳ እንደሆነ ከቦታው መረጃዎች አሉ። ነገሮች በዚህ የሚቀጥሉ ከሆነ ጦርነቱ ጠንክር እያለና እየተወሳሰበም ሊሄድ ይችላል። በተለይ አስቸኳይ ጊዜ አዋጅ ታውጆ መከላከያ ሙሉ ለሙሉ ወደ ክልሉ የሚገባ ከሆነና ጦርነቱ የሚቀጥል ከሆነ ኢትዮጵያ ያለፈዋል በቃ ብሏት በሌላ ታሪካዊ ጥፋት ትሞላለችም። አሁን ላይ እንደ መፍትሄ እየቀረበ ያለው መንግስት ከፋኖቹ ጋር እንዲደራደርና ፋኖችን ፈቃደኛ እንዲሆኑ ነው። ክልሉ ድጋሚ እየወደመ ስለመሆኑ አያጠራጥርም። ጋዜጠኛ ጌታቸው ሽፈራው አስቸኳይ ጊዜ አዋጅ ሲታወጅና መከላከያውም ሙሉ ለሙሉ ወደ አማራ ክልል የሚገባ ከሆነ ሊፈጠር ይችላል ያሉን እንደሚከተሉ ያስቀምጠዋል። ህዝብ በበርካታ ጉዳይ ተማሯል፣ በኑሮ ተማሯል፣ ስራ የለም። በዚህ ሂደት ግጭቱን ካላጦዞ በስተቀር በጊዜያዊ አዋጅ መፍትሄ አያመጣም። ወደ ከተሞች ህዝብ ከየቦታው እየተጠራራ ነው። ይህን ጉዳይ ፖለቲካዊ መፍትሄ ካልተሰጠ፣ ውይይት ካልተደረገ፣ በኃይል እፈታለሁ ቢባል ሁሉም ወደ መጣበት አካባቢ ቢያስፋፋው እንጂ የሚቆም አይሆንም። ፋኖቹ እንዳይዘረፍ፣ ካድሬ እንዳይጠቃ እያደረጉ ነው። በብዙ አካባቢዎች ስርዓት አስከብረዋል። ነገር ግን ጦርነቱ ደም አፋሳሽ ከሆነ በዚህ ሊቀጥል አይችልም። ነገሮች ከቀጠሉ ከተሞችን ለዘረፋ፣ መዋቅሩን ለበቀል፣ ተቋማትን ለውድመት የሚዳርግ ይሆናል። በጦርነት የተፈናቀለ የተራቆተ በርካታ ህዝብ በክልሉ አለ። በዚህ ላይ ሌላ ሲጨምር መዘዙ የከፋ ነው። የበሰበሰ ዝናብ አይፈራም እንደሚባለው ከባለፉ የተለየ አይመጣም ብሎ እስከ መጨረሻው መፋለሙ አይቀርም። ጊዜያዊ አዋጁ አማራ ክልልን ሊያደቅ ይችላል። መንግስትም ያን ያክል አያተርፍበትም። ውይይቱ ይቀጥል፣ የፖለቲካ መፍትሄው ይቅደም። የጊዜያዊ አዋጅ መፍትሄ አይደለም ብሏል። የአስቸኳይ ጊዜ አዋጁ ክልሉ ሙሉ ለሙሉ በፌደራሉ ስር እንዲሆን ያደርገዋል። የመንግስት አስተዳደሮችና አገልግሎቶች ይቀጥላሉ። ነገር ግን ዘላቂ መፍትሄ ሊያመጣ ይችላል። ዘላቂ መፍትሄ የሚያመጣው ድርድር፣ ንግግርና ውይይት ነው። መከላከያው ክልሉን ቢቆጣጠረው ውጊያው ሊቆም የሚችልበት እድል እጅግ በጣም ጥቂት ነው። ሰራዊቱ ሊቆጣጠር የሚችለው ከተሞችን ነው። ከከተሞች ውጭ ያለው በውጊያው ሊቀጥል ይችላል። ይህ ክልሉን ያወድመዋል። የጦርነት ያለ ጥርጥር ባለፈው ጦርነት የተጎዳውን የኢትዮጵያ ኢኮኖሚ ድጋሚ ያንኮታኩተዋል። ያለፉት ስህተቶች ዛሬ በደንብ ዋጋ እያስከፈሉ ይመስላል። የኢትዮጵያ መከራ ቢጎለጎል ቢጎለጎል አላልቅ ብሏል። ከጦርነት አትላቀቂ ተብላ የተረገመች ይመስል አሁንም ሌላ እሳት ላይ ተጥዳለችም። በኦሮሚያ ከሸኔ ጋር ያለው ጦርነትም መዘንጋት የለበትም። መንግስት ትኩረቱን ወደ አማራ ክልል ሲያደርግ ኦሮሚያ ያለውንም እንዳይረሰው ያሰጋል። ሸኔ ዛሬም ሰዎችን ማገቱን ቀጥሏል። ይቺ ሀገር አሁንም ከነችግሮቿ በዚህ መልኩ ቀጥላለችም። የአማራ ክልሉ ችግር እንዲህ በአንድ አዳር የተፈጠረ አይደለም። አማራ ክልል የተለያዩ ከተሞች ግጭቶችና ህዝባዊ ተቃውሞች መሰማት ከጀመሩ ዓመታት ተቆጥረዋል። በአማራ ክልል ባለፉት ዓመታት በተለያዩ ምክንያቶች ተደጋጋሚ ህዝባዊ ተቃውሞዎች ነበሩ። የተከለከሉ ተቃውሞዎች ጭምር በክልሉ ሲደረጉ ነበር። በተለይም ከክልሉ ውጪ በሚኖረው ህዝብ ላይ በሚደርሰው ማንነት ተኮር ጥቃት ምክንያት ተደጋጋሚ ተቃውሞዎች ነበሩ። ተቃውሞቹ ሰላማዊ እንጂ በትጥቅ የታገዙ አልነበሩም።
አማራ ክልል በትጥቅ እንቅስቃሴ ሲደረግ የነበረው ቅማንት ታጣቂ የሚባል ቡድን ነበር። እርሱም ትኩረቱን በብሔር ማንነት ላይ ያደረገና ጣት የሚፈጽም ነበር። ከዚህ ውጪ ፋኖ እንቅስቃሴ ባለፉት ዓመታት አልነበረም። ፋኖ እንቅስቃሴ ተወለደው በህወሓት ጦርነት ወቅት ሲሆን ተደራጅቷል የሚባለው ደግሞ ከጦርነቱ ፍጻሜ በኋላ ነው። አሁን ውጊያ ውስጥ እንዲገባና መንግስትንም እንዲገዳደር ያስቻሉ ተብሎ የሚታሰቡ ሌላው ምክንያት የክልሉ ልዩ ኃይል መፍረስ ነው። የፈረሰው ኃይል በአብዛኛው ከነመሳሪያው ፋኖን ተቀላቅሏል የሚሉ መረጃዎች አሉ። ልዩ ኃይሉ እንዲፈርስ ከተደረገ በኋላ ነው በትጥቅ የታገዘ እንቅስቃሴ የተጀመረው። ለመጀመሪያ ጊዜ በታጣቂ ኃይሎችና በመከላከያ መካከል ግጭት መከሰቱ የተዘገበው ሚያዝያ 1 2015 ዓ.ም ቆቦ ከተማ ነው። በዚህ ከተማ በወቅቱ በአማራ ኃይሎችና በአገር መከላከያ ሰራዊት አባላት መካከል ባድ መሳሪያ የታገዘ የተኩስ ልውውጥ ተካሂዶ ነበር። ከዚህ በኋላም በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማ የአገር መከላከያ ሰራዊት ከአማራ ኃይሎች ጋር ተጋጭቶ ሁለት ሰዎች እንደሞቱና አንዲት ሴት ጉዳት እንደደረሰባቸው ይታወቃል። ከዚህ በኋላም በጎንደር በደብረሲናና በሸዋሮቢት እንደዚሁም በሌሎችም ከተሞች የወትሮ እንቅስቃሴዎች መገታታቸውንና ከፍተኛ ቁጥር ያላቸው የመከላከያ ሰራዊት አባላት መሰማራታቸው ተነግሮ ነበር። ከዚያ በተጨማሪም በምዕራብ ጎጃም ዞን ፍኖተ ሰላም፣ ጂጋና ደንበጫ ከተሞች በጸጥታ ኃይሎችና በወጣቶች መካከል በተፈጠረ ግጭት ሰዎች ላይ ጉዳት መድረሱን ነዋሪዎችና የአካባቢው ባለስልጣን መናገራቸውም ይታወቃል። የብልጽግና ፓርቲ ስራ አስፈጻሚ አባልና የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ግርማይሽ ጥላ በታጣቂዎች በተፈጸመባቸው ጥቃት መገደላቸው የተሰማው ሚያዝያ 19 2015 ዓ.ም ነበር። ጠቅላይ ሚኒስትር አብይ አህመድ ከኛ የተለየ ሀሳብ ማሰብ አልነበረበትም ብለው የሚያምኑ ነውጠኞች በፈጸሙት ተግባር አቶ ግርማይሽ ጥላ መገደላቸውን ተናግረዋል። የአማራ ክልል የአቶ ግርማ ግድያን በተመለከተ ባወጣው መግለጫ ኃላፊ የተገደሉት በመደበኛ ኃይሎች ነው ብሏል። ከአቶ ግርማ ግድያ በኋላ በምስራቅ ጎጃም ዞን ደጀን ወረዳና በሰሜን ሸዋ ዞን ሸዋሮቢት ከተማ ውስጥ ባሉ የአካባቢ የጸጥታ ኃይሎች ላይም ግድያ ተፈጽሟል። በተጨማሪም በአማራ ክልል ሰሜን ሸዋ ዞን የደብረ ብርሃን ከተማ ፖሊስ አዛዥ ባልታወቁ ሰዎች በተኮሰባቸው ጥይት ተገድሏል። አዲስ አበባ በስተሰሜን 130 ኪሎ ሜትር ርቀት ላይ የምትገኘው የደብረ ብርሃን ከተማ ፖሊስ አዛዥ ኮማንደር ምንዌ የለት ጭንቅሎ የተገደሉት 4 ሐምሌ 7 2015 ዓ.ም እንደሆነም ይታወቃል። ይህ በእንዲህ እንዳለ የአማራ ክልልና የፌዴራል መንግስቱ የክልሉ ነዋሪዎችን ደህንነት ለማስጠበቅ ግን የማስከበር እንቅስቃሴ እያደረጉ መሆናቸውን የተለያዩ አጋጣሚዎች አስታውቀዋል። እዚያም የደብረ ኤልያሱ ጥቃት መጣም። አማራ ክልል ምስራቅ ጎጃም ዞን ደብረ ኤልያስ ወረዳ ስላሴ ገዳም መሽጎ ነበር የተባሉ 200 ታጣቂዎች ላይ እርምጃ መወሰዱን የኢትዮጵያ መንግስት የጸጥታና ደህንነት የጋራ ግብረ ኃይል ያስታወቀው ክልል ውስጥ ውጥረት በነገሰበት በዚህ ወቅት ነበርም። የጸጥታና የደህንነት የጋራ ግብረ ኃይሉ ባወጣው መግለጫ በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ በሚገኘው የስላሴ ገዳም መንግስትን በትጥቅ ትግል ለመጣል ሲንቀሳቀሱ የነበሩ ጽንፈኛ ኃይሎች ባላቸው ላይ እርምጃ ተወስዷል አለም። የመከላከያና የአማራ ክልል የጸጥታ ኃይሎች ወሰዱት በተባለ እርምጃ በእስክንድር ነጋና በግብረ አበሮቹ ለውጊያ ሲውል የነበረ ምሽግ መሰበሩንና 200 ታጣቂዎች መደምሰሳቸውንም ገልጾ ነበረም። እስክንድር በአማራ ክልል ያለው ውጥረት መጋጋሉን ተከትሎ በአማራ ህዝብ ላይ ይደርሳሉ ያሏቸውን በደሎች ለማስቆምና አገሪቱ ገጥሟታል የሚሏቸውን ፈተናዎች ለመቋቋም በሚል በአገር ውስጥና በውጭ የሚንቀሳቀስ የአማራ ህዝባዊ ግንባር የተባለ እንቅስቃሴ መጀመሩን ይፋ አድርጓል። በአማራ ክልል በሰሜን ወሎ ዞን ወልዲያ ከተማ ማንነታቸው ያልታወቁ የተባሉ ታጣቂዎች በተከፈተ ተኩስ ቢያንስ የሁለት ሰዎች ህይወት ማለፉን ተማኗሪና ባለስልጣን ለቢቢሲ ገልጾ ነበረም። ሐምሌ 15 2015 ዓ.ም ከምሽቱ 3 ሰዓት አንስቶ በታጣቂዎች የተከፈተው ተኩስ ለሰዓታት የቆየ ሲሆን ለሌሎች ሁለት ሰዎች መጎዳት ምክንያት እንደሆነ ተገልጿል። በወቅቱ የወልዲያ ከተማ ተቀዳሚ ምክትል ከንቲባ አቶ ዱባላ አብራሪ ለቢቢሲ እንደገለጹት በድንገት ተኩሱን የከፈቱት በተለያየ አቅጣጫ ወደ ከተማው የገቡ የታጠቁ ኃይሎች ናቸው ብለው ነበር። ከዚህ በኋላም በአማራ ክልል ሰሜን ወሎ ዞን ላሊበላ ከተማ ዙሪያ በመንግስት ኃይሎችና ታጣቂዎች መካከል ግጭት መካሄዱ ተሰምቷል። ታሪካዊቷ ላሊበላ ከተማ ነዋሪዎች እንዳሉት ማክሰኞ
ሐምሌ 25/2015 ዓ.ም ከከተማዋ በቅርብ ርቀት ላይ ባሉ አካባቢዎች በአገር መከላከያ ሰራዊትና በታጣቂዎች መካከል የነበረውን ግጭት ከባድ ሲሉ ገልጸውታል። በዚህም የተነሳ ወደ ላሊበላ ይደረጉ የነበሩ የአየር በረራዎች ተስተጓጉሏል። በተጨማሪም ባለፉት ቀናት በሰሜን ወሎ፣ በደቡብ ወሎ፣ በደቡብ ጎንደርና በሌሎች በክልሉ ውስጥ በሚገኙ አካባቢዎች ውስጥ ታጣቂዎችና የመከላከያ ሰራዊት መጋጨታቸውን የሚያመለክቱ ሪፖርቶች ወጥተዋል። አሁንም ግጭቱ ቀጥሏል። የድርድር ወይም ሌላ የተጀመረ የሰላም ሂደት እስካሁን የለም። ጦርነቱ እንደቀጠለ ነው። ድርድር ይደረግ የሚሉ ጫናዎች ከዚህም ከዚያም እየተበራከቱ ነው። ሰላም ለአገራችን።